በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከስድስትም ቀን በኋላ ኢየሱስ ጴጥሮስንና ያዕቆብን ወንድሙንም ዮሐንስን ይዞ ወደ ተራራ ብቻቸውን አወጣቸው። በፊታቸውም ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆም ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው። ጴጥሮስም መልሶ ኢየሱስን፣ ጌታ ሆይ በዚህ መሆን ለእኛ መልካም ነው፤ ብትወድስ በዚህ ሦስት ዳስ አንዱን ለአንተ፣ አንዱን ለሙሴ፣ አንዱንም ለኤልያስ እንስራ አለው። እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው። እነሆም ከደመናው በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። ደቀ መዛሙርቱም ሰምተው በፊታቸው ወደቁ፣ እጅግም ፈርተው ነበር። ኢየሱስም ቀርቦ ዳሰሳቸውና ተነሱ፣ አትፍሩ አላቸው። ዓይኖቻቸውንም አቅንተው ሲያዩ ከኢየሱስ ብቻ በቀር ማንንም አላዩም። የማቴዎስ ወንጌል ምዕራፍ 17 ከቁጥር 1 እስከ ቁጥር 8። የተወደዳችሁ በሕያው እግዚአብሔር ጸጋ እግዚአብሔር በሰጠን በጎ እድል በያላችሁበት በመሆን ይህን ሕያው ቃል ለማድመጥ ደግሞም አብራችሁን ለመጸለይ እግዚአብሔር የደገፋችሁ ጸጋው በጥበብ በአእምሮ ሁሉ ይብዛላችሁ በማለት እንዲህ ባለ ሁኔታ እግዚአብሔርን ለምናከብርበት የጌታችን የኢየሱስ ክርስቶስን ክብር መገለጥ ለምናወሳበትና በቀንና በጊዜ ባይወሰንም ምድሪቱ ይህንን ታላቅ እውነት በልዩ ልዩ ምክንያት እንድታስብ በሆነበት በዚህ ሁኔታና ዕለት አብራችሁን ጌታ እንድታከብሩ እንኳን እግዚአብሔር ረዳችሁ ረዳን በማለት እንደ ጌታ በጎነት በፊቱ እንሆናለን። ዘወትር እንደምንላችሁ ምንም እንኳ እንዲህ ባለ ሁኔታ በያላችሁበት የምትሰሙና የምታደምጡ ቢሆንም እግዚአብሔር መንፈስ ነውና ያለ ስፍራ ወሰን በሚኖረው በሕያው እግዚአብሔር ፊት ሁላችንም ያለ ስፍራ ወሰን እንዳለን በማሰብ ማለትም በያለንበት ባለንበት እግዚአብሔር ስላለ በአንድ ታዛ ስር እንዳለ ሆነን በሕያው እግዚአብሔር ፊት እንድንቆምና እንድንጸልይ በጌታ ምሕረት እንጋብዛችኋለን። እንደሚታወቀው ጌታችን መድኃኒታችን ኢየሱስ ክርስቶስ በፊልጶስ ቂሳርያ ደቀ መዛሙርቱን ሰዎች የሰውን ልጅ ማን እንደሆነ ይሉታል በማለት ጠይቆ የተለያየ መልስ ደቀ መዛሙርቱ ከሰጡ በኋላ ከነቢያት አንዱ ነህ ይላሉ፣ መጥምቁ ዮሐንስ ነህ የሚሉም አሉ፣ ኤርሚያስ ነው የሚሉም አሉ በማለት ከመለሱለት በኋላ እናንተስ ማን እንደሆንኩ ትላላችሁ በማለት እንደጠየቃቸው እግዚአብሔር ረድቶት የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት አብርቶለት ቅዱስ ጴጥሮስ በመንፈስ ቅዱስ ምሪት አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ማለቱንና ይህን ተከትሎ ጌታችን ኢየሱስ ክርስቶስ በዚህች ዓለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆችም አይችሏትም፣ የመንግሥተ ሰማያትን መክፈቻዎች እሰጥሃለሁ፣ በምድር የፈታኸው በሰማይ የተፈታ ይሆናል፣ በምድር ያሰርከው በሰማይ የታሰረ ይሆናል በማለት ታላቁን የወንጌል አደራ እንደሰጠ ቤተ ክርስቲያን የምትቆምበትን መሰረትም እንደገለጠ እናውቃለን። ስለዚህ ወገኖቼ ጌታ ኢየሱስ ክርስቶስ ደቀ መዝሙር ያደረጋቸው ደቀ መዛሙርት ጌታን ከሌሎቹ ለይተው ሊያውቁት ስለሚገባ መንደርተኛው ከሚለው ባሻገር የእግዚአብሔር አብን አብርሆት ማዕከል ያደረገ ግንዛቤ እምነት ሊኖራቸው ስለሚገባ ጌታ ይህንን አጋጣሚ የሚመስል ሁኔታ ግን በዘላለም እቅድ ውስጥ የሚታወቀውን አብርሆት በፊታቸው እንደገለጠ እናውቃለን። ዛሬም ታሪክ ለማስታወስ ብቻም ሳይሆን ጌታችን ኢየሱስ ክርስቶስን በተለየ ማንነቱ ለማይለዩ ለማያስተውሉ እንደ አንድ ነቢይ እንደ አንድ አገልጋይ ከነ ዮሐንስና ከነ ኢሳያስ ከነ ሙሴም ከነ ኤርሚያስም ከነ ኤልያስም ጋራ እንደ አንዱ የሚቆጥሩ ሰዎች ኢየሱስ ከዚህ ሁሉ በላይ እንደሆነና የተለየ እንደሆነ የሕያው እግዚአብሔር ልጅ እስራኤል የምትጠብቀው መሲህ እንደሆነ በእውነት ማስተዋል እንዲሆን በሕያው እግዚአብሔር ፊት እንጸልያለን። በእውነት አብ ከሳበው በቀር
ወደ እኔ የሚመጣ ማንም የለም እንዳለ ጌታ ኢየሱስ ጌታን መረዳት የሰማይን ብርሃን ይጠይቃል። እግዚአብሔር አዚም ድንዛዜን በእውነት ከብዙ ሰዎች አእምሮ እንዲገፍ እንዲያስወግድ ሰዎች ክርስቶስን በማመንና በመረዳት ወደሚገኝ ነጻነት እንዲሻገሩ በእምነት እንጸልያለን። ምናልባትም ይሄ ብርሃን በርቶላችሁ በመደነቅ ክርስቶስን ማዕከል አድርጋችሁ በክርስቶስ በኩል እግዚአብሔር አብን የምታመልኩና የምታከብሩ በታላቅ ደስታ ይሄ ብርሃን ስለበራላችሁ አብ የገለጠውን እውነት አሜን ስለማለታችሁ በሐሴት እግዚአብሔርን ልታመሰግኑ ደግሞ ይሄ አልገባቸው ብሎ ወይም ደግሞ የሚረዱበትን እድል አጥተው ወይም ደግሞ በተሳሳተ ትምህርት በአጋንንትም ተጽዕኖ ምክንያት ድንዛዜ ውስጥ ሆነው ሐሴት ማድረግ ላቃታቸው ጌታ ይሄንን ብርሃን አሁንም ለብዙዎች እንዲያበራ በሕያው እግዚአብሔር ፊት ልንማልድ ቆመናል። እግዚአብሔር የሚሰማ አምላክ ነው፣ ጆሮን ሰጥቶናል። የሚያይ አምላክ ነው፣ አይኖች አብጅቶልናል። እግዚአብሔር ሕያው ነው። እንደ አሕዛብ አማልክት ጆሮ እያላቸው እንደማይሰሙቱ፣ አይን እንዳላቸው እንደማያዩቱ፣ እጆችና እግሮች እያሏቸው እንደማይራመዱና እንደማይዳስሱቱ አይደለም። እግዚአብሔር ሕያው አምላክ ነው። እኛን ሕያው ያደረገ ሕያው አምላክ ነው። እኛን ስለማዳን አንድ ልጁን ወደዚህ ዓለም አስገብቷል። እርሱን በመረዳት ወደሚገኝ ነጻነትና እረፍት ትውልድ ሁሉ እንዲሻገር በእውነት ምኞታችንና ናፍቆታችን ብቻም ሳይሆን ጸሎታችንምና አገልግሎታችንም ነው። እግዚአብሔር በነገር ሁሉ እንዲያቀናልን በፊቱ እንሆናለን። የተገለጠልን የበራልን ያየን ሰዎች በእውነት እግዚአብሔርን እናከብራለን። ደግሞ ከዚህ ሩቅ ለሆኑ ለብዙዎች እግዚአብሔር ይህንን ጸጋ እንዲያበዛ ይህን ብርሃን እንዲያበራ እንጸልያለን። ስለዚህ ቴሌቪዥን እንደሚያይ ሰው ሳይሆን በሕያው እግዚአብሔር ፊት በአንድ ላይ ለጸሎት እንደተሰበሰብን ሆነን በሕያው እግዚአብሔር ፊት እንሆናለን። ጌታ ኢየሱስ ሁለትም ሶስትም ሆናችሁ በስሜ ባላችሁበት በዚያ በመካከላችሁ እሆናለሁ ብሎናል። ይሄ ሕያው ጌታ ወላጆች እንደሌላቸው ልጆች አልተዋችሁም ያለን ጌታ ዘወትር እስከ ዓለም ፍጻሜ ከእኛ ጋር እንደሚሆን የነገረን ጌታ ታማኝ ነው፣ ከእኛ ጋር አለ። በእውነት ሩቅ ላለ ዳጎንን ያመልኩ የነበሩ ሰዎች ላንቃቸው እስኪሰነጠቅ እየጮሁ እባክህ ስማን እንዳሉት ኡ ብለን ሩቅ ላለ ጣዖት የምንጮህ አይደለንም። ከስትንፋሳችን ይልቅ ቅርብ ለሆነው፣ ከልባችን ይልቅ ቅርብ ለሆነው መንፈስ ለሆነው ሁሉን እንደ አንድ በሚያየው በሁሉ ዘንድ በሚገኘው አንዱን ለመርዳት ከአንዱ ወደ ሌላ ቦታ መሮጥ በማያስፈልገው መንፈስ በሆነው ሕይወትን የሚሰጥ መንፈስ በሆነው በሕያው አምላካችን ፊት እንዳለን በእምነት እናስተውላለን። ደስ እያለን በአባቱ ፊት እንዳለ ልጅ ወደ እግዚአብሔር እንጸልያለን። እግዚአብሔር ይሰማናል፣ በእውነት ምድራችንን ይጎበኛል፣ ብዙዎችን ከጨለማ ኃይል ይታደጋል፣ ያድናል። በዚህ መንፈስ በፊቱ እንሆናለን። ቅዱስ አባታችን ልዑል እግዚአብሔር የጌታችንና የመድኃኒታችን የኢየሱስ ክርስቶስ አባት በሰማያት ያለኸው ደግሞም ያለ ስፍራ ወሰን የምትኖር ሰማይ ዙፋንህ ምድር የእግሮችህ መረገጫ የሆነችልህ በታላላቅ መቅደስ በካቴድራሎች በትልልቅ አዳራሾች የማትወሰን አምላካችን ሕያው የሆንከው ቅዱሱ ክብርና ምስጋና ላንተ ይሁን። አንደበታችን ስምህን ስለሚጠራ አንተን ስለምናስብ በስምህ ጌታ ሆይ ስለተጠራን ስለምናገለግልህና ስለምናመልክህ ደስ ይለናል። አንተ ሕይወታችን ነህ፣ አንተ ክብራችን ነህ፣ አንተ ኃይላችን ነህ፣ አንተ ደስታችን ነህ፣ አንተ ሰላማችን ነህ። አንተን አንተን በማለታችን ነፍሳችን እንደ ዋላ ወደ አንተ በመጠማቷ ጌታ ሆይ ደስ ይለናል። እናመልካሃለን፣ እናከብረሃለን። ጌታ ሆይ ወደኸናልና እንወድሃለን። ክብርና ምስጋና ኃይል ላንተ ይሁን። ልዑል አምላካችን እግዚአብሔር ሆይ ጌታ ኢየሱስ ክርስቶስን ወደ ዓለም ስለ መላክህ በሥጋ እንዲገለጥ እኛን ለማዳን በመስቀል ላይ ስለ ኃጢአታችን እንዲሰቀል እርሱን እንዲህ ባለ ሁኔታ ስለ መላክህ ስለ መግለጥህ ምስጋናና ክብር ለታላቅነትህ ይሁን። ልዑል አምላካችን እግዚአብሔር ሆይ ደግሞ በሥጋ የተገለጠው እርሱ ክርስቶስ ያንተ ልጅ መሆኑን እንድንረዳው እኛን ስለ መርዳትህ አይኖቻችንን ስለ መግለጥህ ይሄንን የሰማይ ብርሃን ይሄንን ጌታ ሆይ በዚህ አእምሮ በሰው ጥበብና ማስተዋል የማይደረስበት ጥበብ እንድናውቀው
እንድንረዳው እንድናምነው እንድንከተለው በዚህም ከዚህ ከንቱ ዓለም እንድናመልጥ ምህረትህን ያበዛህልን ጌታ ክብርና ምስጋና ለስምህ ይሁን። አሜን። እናመሰግናለን። አሜን። የተወደዳችሁ እግዚአብሔር በኢየሱስ ክርስቶስ ወደዚህ ዓለም መምጣት የሰራውን የማዳን ሥራ የምታምኑ በእያላችሁበት ለዚህ ሕያውና ቅዱስ አምላክ ክብርን እንድትሰጡ እንድታመሰግኑት በጌታ ፍቅር እንጋብዛችኋለን። ከብዥታ ያተረፈንን ጌታ እናመሰግናለን። ለተለየው የተለየ ምስጋና ክብርና ውዳሴን እንድናቀርብ ምስጋናን እንዳንሸርፍ እንዳንቸረችር እንዳናከፋፍል ቅዱስ ጴጥሮስ አንድ ለአንተ አንድ ለኤልያስ አንድ ለሙሴ ድንኳን ሰርተን በዚህ መኖር ለኛ መልካም ነው እንዳለው ጌታ ሆይ አንተን ከሎሌዎችህ ጋራ በአንድ ታዛ ስር ከማስቀመጥ አንድ አይነት ዳስ ሰርቶ ለማምለክ ወይም ደግሞ አብሮ ለመሆን ከመሻት ከእንዲህ አይነት ግራ መጋባት ያዳንከን እንድንሰማ ይረዳህን ጌታ ክብር ላንተ ይሁን። አንተ ልዩ ነህ። አሜን። እነዛ ባሪያዎችህና አገልጋዮች አንተ በሰጣቸውና ባበዛህላቸው ምህረት እጅግ የከበሩ ሰዎች ቢሆኑ ከከበሩት ሁሉ በላይ የከበርክ አሜን አክባሪ ሆንክ። አሜን። አንተን ከነሱ ጋር እንደረድርህ ኤልያስ አስደናቂ በስምህ ወጣ ለክብርህ ከጣዖት ጋር የተፋለመ ቢሆንም ግን ጌታ ሆይ ካንተ ጋራ አይነጻጸርም። ሙሴ እጅግ ትሁት ባንተ ምህረት አንተ አፍ ለአፍ ያናገርከው ህዝብን ከባርነት ከግብጽ ወደ ከነአን ይዞ እንዲሄድ ኃላፊነት የተሰጠው ባሪያህ ቢሆንም ግን ከጨለማው ስልጣን ካዳንከን ካንተ ጋራ አይደረደርም። አሜን። ሴቶች ከወለዷቸው እርሱን የሚያህል የለም ብለህ አንተ የመሰከርክለት መጥምቁ ዮሐንስም በአንተ ሞገስ ጠማማው እንዲቀና ስርጓጉጡ እንዲስተካከል አስቀድመህ ለንስሐ ሰዎችን ለአንተ እንዲያዘጋጅ የላከው ሆኖ በብዙዎች ዘንድ በተከበረ አገልግሎት መንገድ ጠራጊ ሆኖ ቢገለጥም ግን ጌታ ሆይ ድንጋይን ልብ ከምትለውጥ የሥጋን ልብ ከምትሰጥ ፈቃድህን በሰው ልብ ከምታትም ካንተ ጋር አይነጻጸርም። አንተ የነዚህ ጌታ ነህ። አንተ አምላክ ነህ። ከኤርሚያስ ጋር ከነቢያት ጋር ከመጥምቁ ዮሐንስ ጋር እኩል አትደረደርም። ዛሬም በመድራችን ከመጥጠሩ ጌታ ሆይ ከሌሎች ጋር አትነጻጸርም። አንተ ልዩ ነህ። አንተ ሕያው ነህ። አሜን። ይሄ ለኛ በርቶልናል። አሜን። ምስጋና ላንተ እንሰጣለን። ክብር ላንተ እንሰጣለን። አሜን። ውዳሴ ላንተ እናቀርባለን። አሜን። ብቻህን አምላክ ለሆንከው ላንተ ክብርና ምስጋናን እንሰዋለን። አሜን። ወነተኛ የሆንከው አንተ ወደዚህ እንደመጣ ደግሞም ወነተኛ የሆነውን እናውቅ ዘንድ ልቡናን እንደሰጠህን እናውቃለን። አሜን። ወነተኛም በሆንከው ባንተ አለን። አንተም ወነተኛ አምላክና የዘላለም ሕይወት ነህ። አሜን። ይሄን አበራህልን። ምስጋና ይድረስ። አሜን። ከጣዖታት ያዳንከን ከባዕድ አምልኮ ያተረፍከን ከብዙ ተስፋ ሰዎች ከሚያደርጓቸው ፍጡራን ፈልቅቀህ ያወጣህን ከዚህ ጀርባ ካለው ከጨለማው ኃይል ጭምር ያዳንከን ብቻህን ልዑል የሆንከውን አንተን እንድናከብርህና አንተ ክርስቶስ የሕያው እግዚአብሔር ልጅ መሆንህን እንድናምንም እንድንመሰክርም እንድንዘምርም እንድናውጅም እድል የሰጠህን ጌታ ክብርና ምስጋና ኃይል ላንተ ይሁን። አሜን። ጌታ ሆይ አሁንም ለዚህ ትውልድ
ጌታ ሆይ ይሄን መለየት እንድትሰጥ ብዙ ሰዎች እንዲያስተውሉ ስምህን ከሌላው ስም ጋር አኩል እንዳይደረድሩ ክብርህንም ከሌላው ጋር አኩልም እንዳያዩ እኩል ምስጋና እንዳይቸርህ እኩል እንዳትደረደር የተለየኸው አንተ በተለየ ማንነትህ ለወገናችን እንድትበራ ጌታ ሆይ ራስህን ዛሬም በመንፈስ ቅዱስ በቃለ ኃይልና ስልጣን እንድትገልጥ እንጸልያለን። እግዚአብሔር አምላካችን ሆይ ቃልህን የሚሰሙ ሁሉ እንዲያስተውሉ የሚያነቡ ሁሉ ጌታ ሆይ እንዲያስተውሉ እንደ ቅርፊት ያለው በሳውል አይን ላይ የነበረውን ያነሳህ አንተ ዛሬም በብዙ ሰዎች አእምሮ ላይ ያለውን ግርዶሽ እንድታነሳ ሰው ሁሉ አንተን በማወቅ ወደሚገኝ ረፍት እንዲሻገር ጌታችን ሆይን ማልጃለን። ብሉይ ኪዳን በተነበበ ጊዜ ሁሉ ያ መጋረጃ በህሊናቸው ሳይወሰድ ይኖራል። ወደ ጌታ ዘወር ባሉ ጊዜ መጋረጃው ከነርሱ ይወሰዳል ተብሎ እንደተጻፈ እግዚአብሔር ሆይ እንማልዳሃለን። አሜን። እንማልዳሃለን። ሰዎች ሁሉ ወደ ኢየሱስ ክርስቶስ ዘወር እንዲሉ ይሄንን በማወቅ ወደሚገኝ ረፍት እንዲሻገሩ የብዙዎችን አእምሮ አንተ እንድትከፍት ጌታ ሆይ መዳን በሌላ በማንም እንደሌለ ከሰማይ በታች እንድንበት ዘንድ የሰጠኸው ስም የኢየሱስ ክርስቶስ ስም እንደሆነ በስሙ የኃጢአት ስርየትና ንስሐ እንደሚሰበክ የሚሰሙ ሁሉ እንዲያስተውሉ ጌታ ሆይ የሚያነቡም እንዲገባቸው ግራ ከመጋባትና ካለማስተዋል ጨለማ ብዙዎችን እንድታተርፍ ያንተን ምህረት እንለምንሃለን። አባቶ እጅህን ዘርጋ። ካረዳህን አይሆንም ያለን ያትችሉም ብለህናል አይተነዋል በዘመናችን። የሰራዊት ጌታ እግዚአብሔር ሆይ አሁንም እንደ ቃልህ ባንተ ይሄ እንዲሆንልን እንለምንሃለን። ጌታ ሆይ ቃሎቼ በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችሁም አለ ያልከ አንተ ነህ። እንደ ቃል ይሁንልን። አሜን። ጌታ ሆይ እንደ ቃል ይሁንልን። አሜን። አቤቱ እንደ ቃል ይሁንልን። አሜን። ጌታ ሆይ አንተ ክብር፣ አንተ ታይ። አሜን። በሙሴ ፊት ቆመው የነበሩ ጠንቋዮች እንዳፈሩ ይህ የእግዚአብሔር ጣት ነው ብለው ወደ ኋላ እንዳፈገፈጉ ጌታ ሆይ ያንተ የሆነው ካልሆነው ጋር ተደበላልቆ ሰዎችን ግራ በሚያጋባ ጌታ ሆይ መተራመስ ጌታ ሆይ በመድራችን እንዳይሰለጥን ሰዎችን ግራ የሚያጋባ ትርምስ በትውልዱ ላይ እንዳይሰለጥን ልዑል ሆይ ያንተ ጸጋ የብዙዎች ረፍት እንዲሆንን ለምንሃለን። እጅህን ዘርጋለን የሰራዊት ጌታ እግዚአብሔር። ቀኝህን ዘርጋለን ምህረት አድርግልን። አንተን በልዩነት ስላላወቅንበት ቃልህን ስላላስተዋልንበት እንደ ቃልህ እንደ ምክርህ ስላልኖርንበት ስላለፈው ዘመን ምህረት አድርግልን። ዛሬም ጌታ ሆይ አንተን በሚያስቀና ክፋት አለማስተዋልና አለማመን ስለሚመላለሰው ስለብዙ ወገን በእውነት ጌታ ሆይ የምህረት ቀኝህ እንድትዘረጋ በኢየሱስ ክርስቶስ ስም እንለምንሃለን። ምህረት እንድታደርግ ደግሞም ጌታ ሆይ አንተን በማወቅና በማመን የሚገኘውን ህይወትና ሰላም ተቀዳጅተው ግን ጌታ ሆይ በልዩ ልዩ ፈተናዎች ስለሚያልፉ እነተኛ ሰዎችም ያንተ ምህረት እግዚአብሔር ሆይ አቅም እንዲሆናቸው መስክሮች በመሆን እንዲጸኑ እንድትረዳቸው እንደምንሃለን። ጌታ ሆይ ለስምህ ምስክር እንዲሆኑ የመረጥካቸውን ነዛን ደቀ መዛሙርት ጌታ ሆይ በረዳህበት ባገስክበት ምህረትና ጸጋ ዛሬም በስምህ የወጣነውን ጌታ ሆይ እንድታግዘን ጌታ ሆይ ምህረት እንዲበዛልን አቅም እንዲሆንልን ማስተዋል እንዲሆንልን በነገር ሁሉ እንድትረዳን እንለምንሃለን። ቅዱስ አባታችን ሆይ ስለሰማህን እናመሰግናለን። ሁሌም ስለምትሰማን ከፍ ከፍ እናደርጋለን። በእውነት በእግዚአብሔር ፊት አሁንም እንሆናለን። እግዚአብሔርን በሚያስቀና ለማስተዋል ስላሳለፍናቸው ዘመናት እግዚአብሔርን ይቅርታ እንጠይቃለን። የንስሐ ጸሎት በእግዚአብሔር ፊት እንጸልያለን። ይህን የምትሰሙ ሁሉ በሕያው እግዚአብሔር ፊት በንስሐ ልብና መንፈስ እንድትሆኑ እግዚአብሔርን ባስቀናንበት ቅር ባሰኘንበት ዘመን ፈንታ በፊቱ በጽድቅና በእውነት ስለመኖር እንጸልያለን። ጌታን በተለየ ማንነቱ ስለማስተዋል እንጸልያለን። የጌታ ሆኖ የማይገባን ማናስተውለው ነገር እንዳይኖር ጸጋ እንዲበዛልን እንጸልያለን። ያንተ ምህረት ያንተ በጎነት በነገር ሁሉ ጌታ ሆይ ምድራችንን እንዲያሳርፋት እንማልዳለን። ሰዎች ሁሉ አንተን እንዲሰሙ
እርሱን ስሙት ያልካንተ እንድትደመጥ በጌታ በኢየሱስ የተገለጠውን እውነት ትውልድ ሁሉ እንዲያደምጥ እንዲሰማ እንዲያስተውል ጌታ ሆይ አለማመንን ጥርጣሬን ክፋትና አለማስተዋልን ሁሉ በስም ኃይል ከትውልዱ እንድታነሳ እንማልዳለን። አሜን። ደግሞ የተወደዳችሁ ጌታ ኢየሱስ ክርስቶስ በከበረ ማንነቱ እንደተገለጠ ፊቱም በመለወጥ እንዳበራ ልብሱም አጣቢ ከመያነጻው ከየትኛውም ነጭ ልብስ ይልቅ እንደ ብርሃን ነጭ እንደሆነ ቅዱሳት መጻሕፍት ይነግሩናልና የከበረ ጌታ በእያንዳንዱ ልብና አእምሮ በጌትነቱ በእግዚአብሔር ልጅነቱ በታላቅነቱ በእውነት እንዲታወቅና እንዲገለጥ ስለዚህ እንጸልያለን። ከወንድማችን ከኤርሚያስ ጋራ የጌታን ክብር ስለማየት ጌታን በክብሩ በክርስቶስነቱ በሕያው እግዚአብሔር ልጅነቱ ስለማስተዋል አብረን ከምስጋና ጋራ እንጸልያለን። በሰማያት ከፍ ከፍ ያልክ በምድር የተመሰገንክ ቅዱስ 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 አሸናፊ የሰራዊት ጌታ እግዚአብሔር ሆይ እናመሰግናለን። አሜን። ብቻህን ቅዱስ ብቻህን ልዩ ብቻህን የዘላለም አምላክ ለሆንከው ለአንተ ምስጋና ይገባሃል። አሜን። በሰማይና በምድር ምስጋና ይገባሃል። አቻ የለህም እኩያ የለህም መሳይ የለህም ጌታ እግዚአብሔር አንተ የዘላለም አምላክ ነህ። ከፍ ያልክ ልዑል ነህ። እግዚአብሔር ሆይ ሁሉን በሁሉ ያደረገህ አንተ ነህ። የዘላለም አምላክ እግዚአብሔር ሆይ በጌታችን በኢየሱስ ክርስቶስ ስም እናመሰግናለን። አሜን። ጌታ ሆይ በውሃና በውሃ መካከል ይከፈል ያልክ ፍጥረትን የፈጠርክ ካለመኖር ወደ መኖር ሁሉን ያመጣህ ምስቅልቅሉ የወጣውን ዓለም ያደስክ ያስተካከልክ የጨለማውን ዓለም ያበራህ የዘላለም አምላክ የምድር ዳርቻዎች ሁሉ ፈጣሪ አንተ ነህ። እናመሰግናለን። አሜን። እግዚአብሔር ሆይ በጌታችን በኢየሱስ ስም ክብር ላንተ ይሁን። አሜን። ጌታ እግዚአብሔር ሆይ ዛሬም በልጅህ በኢየሱስ ስም ወደ አንተ እንቀርባለን። ጌታ ሆይ ብርሃንህ እንዲበራ ጨለማ እንዲገፈፍ ሞት በህይወት እንዲለወጥ አለማስተዋል ጌታ ሆይ ከሰው አዚም የሚመስል ነገር ከሰው እንዲነቀል እግዚአብሔር ሆይ እንለምንሃለን። አሜን። ጌታ ሆይ አንተ የህይወታችን ጌታ የነፍሳችን እረኛ ነህ። አንተ ከዘላለም ነህ። ጌታ ሆይ ስለ ሁላችን በደል ኃጢአት ተላልፈህ የተሰጠህ ስለ ኃጢአታችን የሞት እኛን ስለ ማጽደቅ የተነሳ የክብር ጌታ ነህ። ጌታ ሆይ ለአነዋወርህ ጥንት ለዘመንህ ፍጻሜ የለው ሁሉን ታደርግ ዘንድ ቻይ ሆን ካንተ ነህ የእግዚአብሔር ቃል። መድኃኒታችን ሆይ ዛሬም በየትውልዱ ልብ እንድትበራ ጌታ ሆይ እንደገና በልባችን ደምቀህ እንድታበራ እንድትነግስ ክብርህ እንዲታወቅ አቤቱ እግዚአብሔር ሆይ እንለምንሃለን። ጌታ ሆይ ልጅህን በሕይወታችን እንድታከብረው አቤቱ ጌታ ሆይ ከፍ ከፍ እንድታደርገው በኢየሱስ ክርስቶስ ስም እንለምንሃለን። ጌታ እግዚአብሔር ሆይ አንተ ከዘላለም ነህ። አንተ አምላካችን ነህ። አንተ መድኃኒታችን ነህ። አንተ የህይወታችን ጌታ እረኛችን ነህ። አሜን። ክንድህ ያኖራል፣ እጅህ ጣት ትደግፋለች። እግዚአብሔር ሆይ ለዘሪ ዘርህ ለበላተኛ ምግብን ትሰጣለህ። እያኖርክ ታኖራለህ፣ እየደገፍክ ትደግፋለህ። እንዳንተ ያለ አምላክ የለም። አሜን። ጌታ ሆይ ክብር ላንተ ይሁን። አሜን። ጌታ ሆይ በክብር በመለወጥ ተራራ ጌታ ሆይ ራስህን እንዳሳየሃቸው ጌታ ሆይ ያውቁ የነበሩ ዕውቀታቸውን እንደለወጥክ ጌታ ሆይ ዛሬም እንደገና ለኛ ክብርህን ማንነትህን ጌታ ሆይ እንድታጎላው እንድትገልጠው ሕይወታችን ላንተ እንዲገዛ አንደበቶቻችን ላንተ ብቻ እንዲዘምሩ ጉልበቶቻችን ላንተ ብቻ እንዲሰግዱ ጌታ ሆይ ራስህን እንድትገልጥልን እንለምንሃለን። በብዙ ግራ መጋባት ውስጥ ላለችው ምድራችን ራስን እንድታበራ ጌታ ሆይ የነቢዩ የኢሳይያስን አገልግሎት በክብርህ መገለጥ የለወጥከው
ጌታ ሆይ ከመውተው ጌታ ሆይ ህይወቱ ካለፈው ከኦዚያን ይልቅ የሚበልጥ ክብር እንዳለ እንዳሳየው በኮቦሮን ዛጠገብ እንዳለ ጌታ ሆይ ራስህን እንደገለጥክለት ጌታ እግዚአብሔር ሆይ እንደ ህዝቅኤል ዛሬም እንለምናለን ጌታ ሆይ ራስህን እንድትገልጥልን ክብርህ ኃይልህ ታላቅነትህ ከፀሐይ ይልቅ የሚያበራው ግርማ ጌታ ሆይ ያ ክብርህ በየትውልዱ ልብ ላይ እንዲገለጥ በኢየሱስ ስም እንለምናለን። አሜን። ጌታ ሆይ ሰው አንተን ካየ በኋላ ለሌላ ነገር መሆን አይችልም። አንተ ጌታ ሆይ ንግስና ከነ ናቡከደነጾር ንግስና ይልቅ ይበልጣል። ጌታ ሆይ ያንተ ንግስና እና ክብር በምድር ላይ አሉ ከተባሉት ከበርቴዎች ክብር ይልቅ ይበልጣል። አሜን። ያንተ ኃይል በምድር ላይ አሉ ከተባሉ ኃይለኞች ይልቅ ይበልጣል። አሜን። ያንተ ፍጥነት በምድር ላይ አሉ ከተባሉ ፈጣን ሯጮች ይልቅ ይበልጣል። እግዚአብሔር ዘላለም አምላክ ጌታ ሆይ ለምንሃለን አንተ ራስህን እንድታበራልንና ወደ አንተ እንድታስጠጋን እጆቻችንን እንድትስብ ካለንበት የዝቅታ ስፍራ አንተ ወዳለህበት ክብር ከፍ እንድታደርገን ማስተዋላችንን እንድትለውጠው በእውነት ጌታ ሆይ እይታችንን በአንተ ላይ እንድታደርገው እንለምንሃለን። በሕይወታችን አዚም የሆኑብን ነገሮች እንድትገፋቸው ጌታ ሆይ በዙሪያችን የከበቡንን ነገር ሁሉ ጌታ ሆይ ጥሰህ ጌታ ሆይ አንተ በኃይል በላያችን ላይ እንድትገለጥ በእውነት ራስን እንድታበራልን ጉልበቶቻችንን ለክብርህ እንድታንበረክክ እጆቻችን ለአንተ እንዲያሸበሽቡ እንዲያጨበጭቡ አንደበቶቻችን እንዲዘምሩልን ብቻህን ጌታ የሆንከውን አንተን እንድናውቅህ ጌታ ሆይ እርዳን። ጌታ ሆይ ጌታ እግዚአብሔር ሆይ ራስህን በዘመናት ሁሉ መካከል የገለጥክላቸው ፈርተው እንዳገለገሉ ከአንተ ብቻ በቀር ጌታ እንደሌለ እንደመሰከሩልህ ጌታ ሆይ ስለ ስምህ ስለ ክብርህ ስለ ማዳንህ ራሳቸውን አሳልፈው እንደሰጡልህ በእውነት ከአንተ በቀር ኃያል ከአንተ በቀር ግርማዊ የሆነ ከአንተ በቀር ንጉሥ ካንተ በቀር አዳኝ እንደሌለ እየመሰከሩልህ ራሳቸውን ለስለት ሰይፍ አሳልፈው እንደሰጡ ለእሳት ለሞት ጌታ እግዚአብሔር ሆይ አሳልፈው እንደሰጡልህ አቤቱ ጌታ ሆይ ክብርህን ካዩ በኋላ የሌላ ነገር መሆን እንዳልተቻላቸው በእውነት ጌታ ሆይ እንደነሱ የሚለውጥ ያ ክብርህ በእውነት ጌታ ሆይ ያንን ኃይልህን ማዳንህን ታላቅነትህን ግርማዊነትህን ጌታ ሆይ እንድትገልጥልን እንለምናለን። በእውነት የዘላለም አምላክ እግዚአብሔር ሆይ አባቴ ልጆቹን እጅ እንደሚይዝ እጆቻችንን ይዘህ አቤቱ የከፍታ ስፍራ ላይ እንድታወጣ እንለምናለን። ጌታ ሆይ ክብርህን ያዩት 24ቱ ሽማግሌዎች አክሊላቸውን አውልቀው ጌታ ሆይ ቅዱስ የሆንከውን ዘላለማዊ የሆንከውን አሸናፊ የሆንከውን ሞትን ድል የነሳኸውን አንተን እንዳመለኩ አቤቱ ጌታ ሆይ ክብርህን እንድታሳየን እንለምንሃለን። አሜን። ካውየንህ በላይ ካወቅንህ በላይ ጌታ ሆይ ከመታወቅ የሚያልፈውን ያንተን ማንነት አሜን ጌታ ሆይ ዛሬም እንደገና በየትውልዱ ልብ እንድታበራ እንለምንሃለን። አሜን። ልባችን ላንተ እንዲገዛ አሜን። በእውነት ጌታ ሆይ ጉልበቶቻችን ላንተ እንዲሸነፉ አሜን። አሁንም የዘላለም አምላክ እግዚአብሔር ሆይ ከሰበክንህ በላይ ጌታ ሆይ ከገለጥንህ በላይ ጌታ ሆይ ከተገዛንልህ ከዘመርንልህ በላይ ጌታ ሆይ ለአንተ የሚሆን ማንነት እንዲኖረን እንድትሰራን እንደገና እንለምንሃለን። ጌታ ሆይ አንተ የዘላለም አምላክ የምድር ዳርቻዎች ሁሉ ፈጣሪ ትላንትና የሌለህ አልፋ ጌታ ሆይ ፍጻሜም የሌለህ ኦሜጋ የሆንከውን አንተን ሞቼ ነበርኩ ከዘላለም እስከ ለዘላለም ሕያው ነኝ የሞትና የሲኦል መክፈቻ ቁልፍ በእጄ ነው ያልከውን አንተን መጽሐፉን ትከፍት ዘንድ ማህተቡን ትፈታ ዘንድ ድል የነሳህ የተገባህን አንተን በዘመናት ሁሉ መካከል ከፍ ያልከው መንግስት ያለ ንጉስ የሆንከውን አንተን ያዳንከንን ህይወታችንን የለወጥከውን ከድቅድቅ ጨለማ ነፃ ያወጣህንን አንተን በማወቅ እንድትባርከን በእውነት እንለምንሃለን። ጌታ ሆይ በዛ በመለወጥ ተራራ ጌታ ሆይ ለሶስቱ ደቀ መዛሙርት ራስህን እንደገለጥክላቸው ጌታ ሆይ ዛሬም እንደገና ዛሬም ጌታ ሆይ
ልባችን አንተን ከተለያዩ ነገሮች ጋር አብሮ ማስቀመጥ ይፈልጋል። በእውነት ከክብር ከዝና ጋር ጌታ ሆይ ከተለያዩ ባዕዳን ነገሮች ጋር አንተን ማስተያየት ለሚፈልገው ልባችን እንደገና ራስን በመግለጥ ብቸኛ ሆነ በህይወታችን ላይ ገስፈ ኃይለህ እንድትወጣ በእውነት እንድትረዳን እንለምናለን። ያላንተ ተስፋ የለንም ጌታችን ሆይ እርዳን ባክህ እርዳን ጌታ ሆይ ጨለማ ለዋጣት ምድራችን ክብርህን አሳይና ብራ ጌታ ሆይ ሞት ለነገሰባት ምድራችን ህይወት ይሆንከው አንተ ተገለጥና ብራ ጌታ ሆይ ውርደት ጌታ ሆይ ላደቀቃት ምድራችን ክብር ሆነ ተገለጥ ጌታችን ሆይ እንለምናለን እንድትረዳን እንድታግዘን እጆቻችንን እንድትይዝ ወደ አንተ ብርሃን ከፍ እንድታደርገን ለመን ጌታ ሆይ ስለምትሰማን እናመሰግናለን። በሰማይና በምድር ሁሉ ጊዜም ክብር ለሆንከው ልዩ ለሆንከው ላንተ ይሁን በኢየሱስ ክርስቶስ ስም አሜን። ክብርና ምስጋና ለአምላካችን ይሁን። የተወደዳችሁ ደግሞ እንጸልያለን። አሁንም እግዚአብሔርን በብዙና ከብራለን። በዛ በመለው ተራራ ላይ ከጌታችን ከኢየሱስ ክርስቶስ ግራና ቀኝ ቆመው የታዩት ሙሴና ኤልያስ በኢየሩሳሌም ስለሚሆነው ስለመውጣቱ ይነጋገሩ ነበር ተብሎ እንደተጻፈ ክብሩ በተገለጠበት ክርስቶስነቱ የሕያው እግዚአብሔር ልጅነቱ በተገለጠበት በዚያ ተራራ ላይ ደግሞ የጌታችን የመድኃኒታችን የኢየሱስ ክርስቶስ ቤዛነት የንግግር ማዕከል መሆኑ እጅግ አስደናቂ እግዚአብሔር ለሰው ልጅ መዳን የወሰነውን የልጁን የኢየሱስ ክርስቶስን ቤዛነት የሚያሳይ እውነት ነውና በዚህ እግዚአብሔርን እናከብራለን። ደግሞ ጴጥሮስ የተናገረውን በደመና ጣልቃ በመግባት የሸፈነና እርሱን ስሙት እርሱ ልጄ ነው ያለውን ጌታን ስለማድመጥ በእውነት በሕያው እግዚአብሔር ፊት አሁንም እንጸልያለን። የጌታችን የኢየሱስ ክርስቶስ በመስቀል ላይ የተከፈለው ዋጋ ለመዳን ሰዎች ከሚዳክሩበት ከየትኛውም በላይ ለሰው ጎልቶ እንዲታይ እንዲስተዋል የጌታችን የኢየሱስ ክርስቶስ ቤዛነት የነቢያት ትንቢት ደግሞም እግዚአብሔር የረዳቸው አገልጋዮች ሁሉ ናፍቆት እንደነበረ ትውልድ ሁሉ እንዲያስተውል ይህንን ማዕከል አድርገን በጋራ እንጸልያለን። ጌታን ስለመስማት እግዚአብሔርን በእውነት ስለማክበር በፊቱ እንጸልያለን። ከወንድማችን ከጌታቸው ጋር ወደሚሰማን ወደ አምላካችን እንቃትታለን። አምላካችን እግዚአብሔር ሆይ እናመሰግናለን። አሜን። ወዴታችን ሆይ ከፍ ከፍ እናደርጋለን። አሜን። ሕይወታችን መዳኛ ሆይ እናመሰግናለን። አሜን። ጌታ እግዚአብሔር ሆይ ስለገለጥከው ክብር ጅጋር ገን እናመሰግናለን። አሜን። ስላሰማህን ሕያው ድምጽ ስለሰማነው መጽሐፍ ስለመሰከረው ሕያው ድምጽ ጅጋር ገን እናመሰግናለን። አሜን። የሚሰማ ተሰምቶ የሚፈውስ የሚደመጥ ተደምጦ የሚያድን ያ በተራራ ላይ ክብሩን የገለጠውን ጌታ ማየት እንድንችል አባታችን ሆይ እንድታግዘን እንድትረዳን እንለምናሃለን። አሜን። ከድቅድቅ ጨለማ ወደሚደነቅ ብርሃን የሚያወጣ ኃይልም አቅምም ያለው ጌታችን ኢየሱስ ክርስቶስን መመልከት እንድንችል እንለምናሃለን። አሜን። አምላካችን ቅዱስ እግዚአብሔር ሆይ ለምድራችን ለሰው ልጆች ሁሉ የገለጥከው ብርሃን ለሰው ልጆች ሁሉ ያበራኸው ብርሃን ለሰው ልጆች ሁሉ መድኃኒት ይሆን ዘንድ ከእቅፍህ ከሰማይ የላከው ያ መድኃኒት ትውልዱ እንዲመለከተው ያ መድኃኒት ትውልዱ እንዲቀበለው ያ መድኃኒት ትውልዱ ገንዘቡ እንዲያደርገው እንለምናለን። ቀድሞ የደረሰን እኛ ስለሌሎች ምልጃ እናቀርባለን። ጻፍ እንደሚመስክር ከእርሱ ውጪ መዳን የለም፣ ከእርሱ ውጪ ብርሃን የለም፣ ከእርሱ ውጪ የዘላለም ሕይወት የለም፣ ከእርሱ ውጪ ቤዛ የሆነ የለም። አምላካችን እግዚአብሔር ሆይ የገለጥከው ይህ ቤዛነት ያሳየህን ይህንን ቤዛነት ለትውልዱ ግልጽ ሆኖ እንዲታይ እንለምናለን። አምላካችን ቅዱስ እግዚአብሔር ሆይ የሰውን ልቦና እንድትከፍት ይህንን የተወደደውን ስሙት ያልካቸውን መስማት እንዲችሉ እንለምናለን። መድኃኒታችን ኢየሱስ ክርስቶስ ሆይ እጅግ አርገን እናመሰግናለን። እጅግ አርገን ከፍ እናረጋለን። ለደቀ መዛሙርትህ እንደተናገርከው ወደ ኢየሩሳሌም እንደምትወጣ በካህናት አለቆች ተላልፈ እንደምትያዝ እንደተናገርከው ያ በሕይወትህ እውነት እንደሆነ ለእኛም ብርሃንህን እንደገለጥክልን ለዓለሙ ሁሉ ቤዛ ሆነህ በምድር ኮረብታ ላይ እንደተሰቀልህ ዓለም ሁሉ እንዲሰማ ዓለም ሁሉ እንዲቀበል
ዓለም ሁሉ የሰው ልጆች ሁሉ የኔ ነው ለኔ ነው ብለው እንዲሰሙ እንዲቀበሉ ደግሞ እንማልደሃለን። አሜን። ጌታችን መድኃኒታችን ቤዛችን የሆንክ ተስፋችን የሆንክ ለሰው ልጆች ብቻኛ መድኃኒት የሆንክ ዛሬም መድኃኒትነትህ ለሰው ሁሉ እንዲደርስ እንለምናሃለን። አሜን። ዛሬም ብርሃን ሆነ ተገለጥ። አሜን። ዛሬም እግዚአብሔር ሆይ ልጅህ በሰው ልብ እንድትሰራው እንለምናሃለን። አሜን። ዛሬም ይህ ብርሃን ጌታ እግዚአብሔር ሆይ ወደ እያንዳንዱ ሰው ልብ እንዲደርስ እንለምናሃለን። አሜን። መጽሐፍ ቅዱሳችን ሲመስክር የጌታችን የመድኃኒታችን የኢየሱስ ክርስቶስ የክብሩ ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ ተብሎ እንደተጻፈ ልባቸው የታወረባቸው ዛሬ ብርሃን እንዲሆንላቸው እንማልደሃለን። አሜን። በዝውት በሕይወታቸው ውስጥ ዋጋ እንዲኖረው እንለምናሃለን። አሜን። መዳን ከዚህ ውጪ ስለሌለ በዛ ከዚህ ካንተ ውጪ ስለሌለ መድኃኒት ካንተ ውጪ ስለሌለ በእድሜያቸው በዘመናቸው በተሰጣቸው ጊዜ ካንተ ጋራ መገናኘት እንዲችሉ አምላካችን ሆይ እንለምናሃለን። አሜን። ብቻህን ታድናለህ፣ ብቻህን ታጸድቃለህ፣ ብቻህን ወደ አባትህ ታደርሳለህ፣ ብቻህን ሕይወት ነህ፣ ብቻህን መድኃኒት ነህ፣ ብቻህን መንገድ ነህ። አሜን። ጌታችን ሆይ ካንተ ውጪ መንገድ የለም፣ ህዝባችን ይህንን ይረዳ። ካንተ ውጪ እውነት የለም፣ ህዝባችን ይህንን ይረዳ። ካንተ ውጪ መንገድ የለም፣ ህዝባችን ይህንን ይረዳ። ሰማይ የምታደርስ ሕያው መንገድ መድኃኒታችን ሆይ ለህዝባችን እንደገና ተገለጥ። ክብርህ እንደገና ይገለጥ፣ በህዝባችን ላይ አይጨልምባቸው። መድኃኒታችን ሆይ እንለምንሃለን። አዳኛችን ሆይ እንለምንሃለን። እግዚአብሔር ሕያው መንፈስ ቅዱስ መንፈስ ይህንን ብርሃን በምድራችን ላይ እንድታበራ እንለምንሃለን። ይህንን ጸሎት አብረውን ለሚጸልዩት ሁሉ ይህንን ብርሃን እንድታበራ እንለምንሃለን። መንፈስ ቅዱስ ክርስቶስን የምትገልጥ ክርስቶስን የምታበራ ክርስቶስን በልብ ጽላት የምትስል ቅዱሱ መንፈስ ሆይ እንለምንሃለን። በአጋጣሚ የሚሆን አጀንዳ አድርገው ይህንን አገልግሎት አብረውን ከእኛ ጋር ለተሰለፉት ሁሉ ላላመኑትም ላመኑትም እንደገና ብርሃን ይሆንላቸው። ከዚህ ብርሃን ውጪ ድቅድቅ ጨለማ ስለሆነ፣ ከዚህ ሕይወት ውጪ ሞት ስለሆነ፣ ከዚህ ትንሣኤ ውጪ ውድቀት ስለሆነ መንፈስ ቅዱስ ሆይ እንማልደሃለን። አሜን። መንፈስ ቅዱስ ሆይ ወደ አንተ እንለምናለን። መንፈስ ቅዱስ ሆይ ይህንን ብርሃን እንድታበራ እንለምናለን። አሜን። ጌታችን ሆይ እንደገና ብርሃን ይገለጥላቸው፣ እንደገና ብርሃን ይታያቸው። ለምድራችን ቤዛነትህ ጌታችን ሆይ እንደገና ይሰበክላት። አሜን። ካንተ ውጪ መድኃኒት የለም። አንተ መድኃኒት ነህ፣ አንተ ሕይወት ነህ፣ አንተ እውነት ነህ። አባት በደመና ሆኖ በክብር የመሰከረልህ መጽሐፍም የመሰከረልህ እርሱን ስሙት የምትሰማ ጌታ ትውልዱ ሁሉ እንዲሰማህ እንማልዳለን። ወጣቱ አዛውንቱ በየቤቱ አንተን እንዲያደምጥ እንለምናሃለን። ጌታችን ሆይ አንተ ሕይወት ነህ፣ አንተ ታሳርፋለህ፣ አንተ እውነተኛ እረፍት ነህ፣ አንተ የዘላለም ሕይወት ነህ፣ አንተ የዘላለም ማረፊያ ነህ። መድኃኒታችን ሆይ አንተ የዘላለም ብርሃን ነህ። አንተ የዘላለም እፎይታ ነህ። አንተ ከአብ ጋር የምታስታርቅ በመካከል የተገለጥክ ክብርህን ጥለህ የመጣህ በክብር ግን ያለህ መድኃኒታችን ሆይ ለትውልዱ እንድትበራ እንማልድሃለን። እንደገና ተገለጥላቸው። በተለያየ ምክንያት ቀንበር የከበደባቸው፣ በተለያየ ምክንያት ከአንተ የራቁ፣ በተለያየ ምክንያት ካንተ ይልቅ ወግ አስሮ ለያዛቸው እንደገና ተገለጥላቸው። እንደገና ብርሃን ሆነህ ብራላቸው። እንደገና እውነትነት ይገለጥላቸው። ካንተ ውጪ እውነት እንደሌለ፣ ካንተ ውጪ ህይወት እንደሌለ ቅዱሱ መንፈስ ያብራላቸው። ቅዱሱ መንፈስ ይግለጥላቸው። የተሰቀልከው አንተ ብቻ ነህ። ለሰው ሁሉ መድኃኒት የሆንከው አንተ ብቻ ነህ። በምድር ኮረብታ ላይ ተሰቅለህ የታየህ አንተ ብቻ ነህ። ለሁሉ ቤዛ ሆነህ ዋጋ ልትከፍል የተቻለህ ቅዱስ አንተ ብቻ ነህ። የተቻለህ ሕያው አንተ ብቻ ነህ። መድኃኒታችን ሆይ ትውልዱ ይህንን ማስተዋል እንዲችል በቅዱስ መንፈስህ እንድታነቃ የትውልዱን ልብ እንድትመልስ የትውልዱን ማስተዋል እንድትመልስ እንማልድሃለን። በእርግጥም አንተ ብቻ ነህ ዋጋ የከፈልከው። በእርግጥም አንተ ብቻ ነህ የተላከው፣ ከሰማይ የመጣኸው፣ አባትህን የታዘዝከው። ከዚህ ውጪ ሌላ እውነት የለም። ማንም አልተሰቀለም። አንተ ነህ
ስለ ኃጢአት ክፍያ አብ ስለኛ የሰጠ አብ ስለ ሰው ልጆች ሁሉ የከፈለ ክፍያ አንተ ብቻ ነህ መድኃኒታችን ሆይ ትውልዱ ይህንን አይጨልምበት ትውልዱ ይህንን ያስተውል መንፈስ ቅዱስ ሆይ ማለድን መንፈስ ቅዱስ ሆይ ለመን በየቤቱ አንኳኩተህ ግባ ኢየሱስን ግለጥ ለትውልዱ ኢየሱስን አብራ ለትውልዱ ይህ ሆኖ ስለምናይና መሰግነሃለን ይህንን እውነት ስለሚፈጸም ብዙዎች ዝክርነታቸው ስለሚያሰሙ ከወደቁበት ስለሚነሱ ጭለማቸው ስለሚበራላቸው ከሞትም ማረንቋ ስለሚያመልጡ ህይወት ወደሆን ከወዳንተ ስለሚሸሹ ምስጋና ላንተ ይሁን ክብር ላንተ ይሁን ዳሴ ላንተ ይሁን አኮቴት ላንተ ይሁን ተስፋችን ሆይ እናመሰግናለን የሁላችን ብርሃን ሆይ እናመሰግናለን አሜን የሁላችን ህይወት ሆይ እናመሰግናለን የሁላችን ትንሳኤ ሆይ እናመሰግናለን የሁላችን ህይወት ተመስገን ያው በሆነው ስምህ ጸለይን አንተም ሰማህን አሜን አሜን ክብር ለሕያው አምላካችን ለእግዚአብሔር ይሁን በጌታችን በኢየሱስ ክርስቶስ ስም እግዚአብሔር ይመስገን እግዚአብሔር ስለሰጠን እድል ቅዱስ አባታችን እግዚአብሔር ወደምትሰማ ወዳንተ ጸለይን በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ጸለይን አንተም ሰማህን ተቀበልከን ክብርና ምስጋና ለሕያው ስም ይሁን ይህን እድል የሰጠህን በፊት ያቆምከን ምህረትን ያበዛህልን አንተነ አንተን እናከብራለን ጌታ ሆይ ደግሞ በዘመናችንና በህይወታችን እንዲሁ ስምህን ማዕከል አድርገን በፊትህ በመቆምና በማገልገል እንድንገኝ የሰጠህን ዘመን ለክብርህና ለጥቅማችን ለደስታችን እንዲሆን ብዙዎችም የሚጠቀሙበትን የወንጌልነት ማዕከል አድርገን በዘመናችን ሁሉ ጌታ ሆይ ልትደመጥ የሚገባህን አንተን በመስማትና ደግሞም ስላንተ ለብዙዎች በመናገር በፊትህ እንድንተጋ ምህረት ይብዛልን ስለተቀበልከንና ስለሰማህና ከብራህልን ስለምትወደን እንወዳሃለን ክብርና ምስጋና ኃይልም ላንተ ይሁን የተወደዳችሁ በሕያው እግዚአብሔር ጸጋ ከኛ ጋራ በእምነት በያላችሁበት ሆናችሁ ወደ እግዚአብሔር በመጸለይ እግዚአብሔርን መታመልኩና መታከብሩ ጸጋው በጥበብ ባይምሮ ሁሉ ይብዛላችሁ ደግሞ ከቴሌቪዥኑ ቀሪ መርሃ ግብር ጋር አብራችሁ እንድትሆኑ በፍቅር መመጋበዝ የጸሎት መርሃ ግብራችንን በዚህ እንቋጫለን ጸጋና ሰላም ይብዛላችሁ ወስብሐት ለእግዚአብሔር